عليكم ورحمة الله وبركاته. ودنا تكبراتشو يا جانالي بتسويش انديت ناتش سلام ناتشو ازقا زيرو سانتي بي يا ياتشو انديهو مالتنا ما في كل طوري يوانونو بالرأي قطرة مالتنا ونقرقين عديس نقران تطوال لهون فيديو سلام مايك أرز اللي سلكي توتولو بيجي لام ببلاك إيه ازقا متاو تاهون عديس يمت أنا قرنو بزو نقرو تشيزو متوال يوتيوب إن شاء الله بتسفان تبقى لام مالتنا እንግሊዘኛውን ቶሎ ላንብብላችሁና በአማርኛ ተርጉምላችሁ ማለት ሾርት አዲስ ሪቫይንስ ሼሪንግ ዊል ቢግኒንግ ኢን ኢርሊ ፌብራሪ ቱ ኢኔብል ዚስ ኤንድ አዘር አፕዴትስ ኒው ዩቲዩብ ፓርትነር ፕሮግራም ተርምስ ዊል ኤብል ቱ አክሴፕትድ ስታርቲንግ ሜድ ጃንዋሪ ይልላችኋል በአማርኛ እንዲገባችሁ ማለት ነው። አጭር የማስታወቂያ ገቢ መጋራት በየካቲት ወር መጀመሪያ ላይ ይጀምራል ይለናል። ይህ እና ሌሎች ዝማኔዎች ለማንቃት አዲስ የዩቲዩብ አጋር ፕሮግራም ውሎች ከጥር አጋማሽ ጀምሮ ለመቀበል ዝግጁ ሆነናል ይለናል። ሌላ ደግሞ አዲስ ነገር አለ እስቲ ከቀረጸልኝ ወደዛ ልሄድ ማለት ነው። እና አዲስ ነገር ጥሩ ነገር እያመጣልን ነው ማለት ነው። እያቀለለልን ነው ለኛ እንግዲህ ምን ተቀምበት ያድርገን። እዚ ጋ ተዙህ ሳልወጣ አንድ ነገር ላርጋችሁ። እዚ ጋ አሁን እነዚ ጋ ሌላ ነበር ያለው አሁን የጨመረልን ይችን ሞኔታይዜሽን የምትለዋን በዚህ አንጥቷታል ማለት ነው። ሌላው ደግሞ እስቲ ኮሚኒቲ ልሄድና ከቻልኩ ልቀርጽላችሁ ማለት ነው። ያይ ይዘጋብኝ ተከበራችሁ ቤተሰቦች እንዴት ናችሁ? የማሜ ቤተሰቦች ያው ዝሮ የሁላችንም ማለት ነው እንዴት ናችሁ? ሰላም ነው ሰላም ብያለሁ። እስቲ ዛሬ ዩቲዩብ አዲስ ነገር አንጥቷል ላሳያችሁ ማለት ነው። ተጠቀሙበት። በተለይ ቻት የምትወዱ ሰዎች ኮሜንት ምናምን ፖስት ማድረግ የምትወዱ ለእናንተ አሪፍ ነው፣ አሪፍ ቻንስ ነው። ከዛ ዩቲዩባችሁ ላይ ትገቡና ኮሚኒቲ ላይ ትገባላችሁ። ኮሚኒቲ ላይ ከዛ እዚህ ላይ አዲስ ነገር ያመጣላችኋል እዚህ ጋር ማለት ነው። ይሄ መጀመሪያው እሱን አላየሁትም እኔ አሁን ያየሁት ይሄን እዚህ ይሄን ጋላሪ የምትመስለውን ነገር ትነካላችሁ። ስለዚህ ስታንድ እኔ መረቁትን ማለት ነው ሰዲና ሳይፍ ምሳሌ ይሄ ስለ አባት እንትን የሚል ፎቶግራፍ ነው። ይሄ ነው አዲሱ ነገር። እዚህ ልክ ታይትል ስንጽፍ ወይም ፒስላፕ እንደምናዘጋጀው ፒስላፕ ላይ ገብተን እንደምንጽፈው ማለት ነው ፒክቸር እንወስድና ከዛ የፈለግነውን ያኔ ታምፔል ለመለጠፍ የፈለግነውን ፒክቸር ምናምን ነገር አለ አይደለ? ያንን ተምላ ተዛ ቴክስት ምናምን እናካዋለን። ሶስት ነገር ይዞ መጥቷል። እሺ አሁን ምን ልጻፍ? ስለ አባት ማለት ነው። አሁን ክብር ለአባቶች ብያለሁኝ። አሁን እዚህ ከለር እንመርጥ። በጥቁር ነው፣ ቀይ ማድረግ እንችላለን፣ ብርቱካናማ፣ ቢጫ፣ አረንጓዴ። እስቲ ቀይ ልርግ። ከዚ ይሄ ደግሞ መጨመሪያ ነው። ይሄ በጎን ያለው ቀስቱ መጨመሪያ መቀነሻ ማለት ነው። እሺ እንደዛ አደረግኩት። ይዝጋም እንደዚህ ወደዛ ወደ ቀኝ ወደ ግራ ማለት ይሄ ሰረዝ ያለው ከላይ በኩል ያለው ወደ ቀኝ ወደ ግራ ወደ ቀኝ ወደ ግራ የምትሉበት ነው ይሄ ማለት ነው። መሀል ላይ አሁን መሀል ላይ ወይም ደግሞ ወደ ጎን ማለት እንችላለን። ከዛ ይሄ ደግሞ ኤ ምልክት ያላት ደግሞ ባንግራውንዱ ቢጫ ነው አይደለ? እሱን በፈዛዛው ማድረግ ጭራሹን ማንሳት ባክግራውንድ ላይ ያለውን ካለር ማለት
ወይ ደግሞ መጨመር ነው። ከዛ እንደዚህ ጽሑፉ የጽሑፉን ስታይል ላይት መስጠት ወይም መጨመር ወይም መቀነስ ጽሑፎቹ ማለት ነው። እንደዚህ ስናደርገው በሰፊው ይሆናል። ሄቪ የሚለው ላይ ማርክ የሚለው ደግሞ ታታች እንትን ያደርግበታል፣ ማርክ ያደርግበታል። እዛ እንደዚህ ስናደርገው በደማቁ ያደርገዋል። እንደዚህ ስናደርገው በቀጭኑ ያደርገዋል። እስኪ እንደዚህ ይሁን። እሺ፣ ይችን ደግሞ ወደዛዋል። ከዛ ዴን እንለዋለን። ከለር እናንተ የፈለጋችሁትን ከለር መምረጥ ትችላላችሁ። እንደዚህ በቀይ በብርቱካናማ፣ በቢጫ፣ በአረንጓዴ በፈለጋችሁበት። ከዛ ዴን እንላለን። በቢጫ ሁለት ከስ ዴን እንላለን። ዚጋ በቃ እንደዚህ ሆነ ማለት ነው። ጽሑፉን እንዳይጋርደው እናንተ በፈለጋችሁት እንትን ማድረግ ትችላላችሁ። ያዝ አድርጋችሁ እቺ ዲሌት የምትለዋን እሷ ጋር ታስጠጋችሁ በኋላ ያስገባባችኋል። እንደዚህ ማድረግ ትችላላችሁ። ወይም ደግሞ ከፍ አድርገን በጎኑ ይህንኛው ጽሑፉን እንዳይሸፍንብን ማለት ነው። ያው ጽሑፉን እንዳይጋርድ የሆነ እንጂ ለሌላ አይደለም። እንዴት እናደርጋለን? ከዛ ስቲከር እንመርጣለን። ፊልተር የሚለውን ሳላሳያችሁ ፊልተር የሚለውን ማለት ነው። ስቲከር ምን እናርግ? አባታችንን የሚገልጽ ሀርት የምትላለች እስቲ ሀርት የምትለው አላርገ። እሺ፣ አሁን ይችን ከፍ ማድረግ እንችላለን። እንዴት ወይ ደግሞ አነስ ማድረግ እንችላለን። ጋር ተቀመጥ ጽሑፉን እንዲያስቀርደው ፊልተር የሚለውን ላሳያችሁ ልመለስና ይሁን እንደዚህ ማለት ነው። ፎቶግራፉን የሚያደምቅ የሚያደበዝዝ ነጭ የሚያደርግ ጥቁር የሚያደርግ ከለሩን የሚቀያየርልን ማለት ነው። እንደዚህ እንደዚህ በፈለግነው እንትን በምንፈልገው ወይም ኖርማል የሚለው ላይ እናደርገዋለን። ኖርማል ከዛ እዚህ ጋር ዴን እለዋለሁኝ። ከዛ እናንተ የፈለጋችሁትን ነገር አድርጋችሁ መጻፍ ትችላላችሁ። እኔ ብዙም ስለማልችል ከዛ ዴን ትሉታላችሁ። የተለያዩ ጽሑፍ ከዛ ኔክስት ላታለች ኔክስት እንላታለን። ቪዲዮው በመሀል ተቋርጦ ነው። ሪያል ነው የጀመርከውን ጨርስ። ፖስት ሳላረገው ፖስት ቶታል። በቃ እንደዛ አድርጋችሁ እዚህ ጋ አድርጋችሁ እዚህ ጋር ደግሞ ለ24 ሰዓት ወይም ያኔ አለጡል እንዴት አድርጋችሁ ለ24 ሰዓት ብቻ ማለት ነው የምትፖስቱት። እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። ሰሌክት እዛ ፖስት ታረጋላችሁ። እዚህ ጋር ትነኳትና ፖስት የምትለውን ትነካላችሁ ማለት ነው። እዚህ ጋር ፐብሊክ መሆን አለበት። በቃ ሀይድ የፖስተው
ፖስት አትኩት ማለት ነው። ይሄን ማስላላችኋለሁ። ኮሚኒቲ ጋይድላይንስ እንደዛ አዲስ ነገር ሲያመጣ ከቻልኩት እንላችኋለሁ። ትናንትና የሆነ አዲስ ነገር መጥቶ ነበረ እሰራለሁ እንትን ብዬ ከዛ ይቺን ዝጋ መተርጎሚያ አለች፣ ይቺ የአማርኛ መተርጎሚያ ማለት ነው። ይቺን አበራለሁ ብዬ እንትን ስል ተመልሶ እንትን አለ ተመለሰብኝ ማለት ነው። መለሰብኝ አዲስ ሌላ ነገር አንጥቶ ነበረ፣ ቋንቋ ምረጡ ምናምን ምናምን የሚል ማለት ዩቲዩብ ስቱዲዮ ላይ አምጥቶ ከዛ ስዛስ ገብቼ አስተካክዬ መጨረሻ ላይ የሆነ እንትና መጣ። ያንን ተረጉማለሁ ብዬ መተርጎሚያውን ላበራ ሳይድ አጠፋብኝ። ተመልሼ ስመጣ የለም አነሳው ማለት ነው፣ ካንስል አረገብኝ። እና አዲስ ነገር እየለቃቀቀ ነው፣ የሚጠቅሙን ነገር ነው ለእኛ ማለት ነው። ለማንኛውም አብሽሩ፣ አይዟችሁ። አዲስ ነገር ሲመጣ አሳያችኋለሁኝ በምችለው አቅም በምረዳው አቅም ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ ባይ ባይ የማሜ ቤተሰቦች።